ሃሌሉያ ከኔ ጋር እግዚአብሔርን ቃል እንከፋፈላለን እስኪ ተናገረኝ በቤት ከተገኘው አይቀር እግር ስር ከተቀመጥኩ አይቀር አስተምረኝ ቃል እውነት ነው በእውነት ቀድሰኝ መንገድን አሳየኝ ተጽናናውን አጽናና የምትመክረውን ምከር ትገስፀውን ገስጽ ምታበረታውን አበርታ ቃል እውነት ነው የሃይማኖት ስረስርአታችንን የምናደርግበት የአንዱ ክፍል ሆኖ ምንነጋገረው አይደለም ለህይወታችን የሰጠህን ቃል ነው አባቶይ ምራን በቃል ምራን በቃል መንገድ መስመራ የሳትን ካለን ከሳትንበት መልሰን የደከመን ካለን አበረታታን ቃልህን እናምነዋለን ነገር ግን በእግዚአብሔር ግ ደስ ይለዋል ተብሎ እንደተጻፈ በቃልህ የምንደሰት ሰዎች አድርገን ቃልህን እያነበብን ቃልህን እየተነጋገርን እኔ ባሪያ ዚህ ቆሜ ስናገር ስሰማ እነሱም ቁጭ ብለው ሲሰሙ በቃልህ የምንደሰት ሰዎች አድርገን ደስታን በልባችን ፍጠርለን ቃልህ እየተነገረኛ ደስ ይበለን ፍስሐ ውስጥ ክተተን እናምናሃለን ቃልህን እናምነዋለን በጌታ በኢየሱስ ስም አሜን እግዚአብሔር ይመስገን የ2017 የመጀመሪያ እሁድ የመጀመሪያውን እሁድ በጣ ክፍሌ እንደ ዘካርያስ ለአገለግላችሁ ቆሚ ያለው እጣ ክፍል ስለወደቀብኝ ሳይሆን እግዚአብሔር ይህንን መልእክት በውስጤ ሲያመላልሰው ስለነበረ ከዛም አልፎ ደግሞ እርስ በርስ ውስጥ ላይ ስናወራው ነበር ለአንዳንዶችም ሳካፍላቸው ነበር ግን ደግሞ እግዚአብሔር እንደ ጉባኤ ነው ይሄ መልእክት ጥቂት እዛ አጠገብ ላሉት ሰዎች አካፍለው ምትቶ አደለም ሁሉም መስማት አለበት እዚህ ውስጥ አንድ ሰው ይህንን ነገር ሰምቶ ህይወት የሚቀጥልበት ሊሆን ይችላል ስላለኝ በደም ደግሞ አጠናክሬ እንደ አዲስ ዓመት መልእክት ልነግራችሁን የመጣውት ያው እዚህ ስፍራ ላይ አንድ የለመድነው ነገር አለ እግዚአብሔር ሊናገረን የፈለገውን ነገር በተለያየ መንገድ እርግጥ አድርጎ ነው ይነግራል እና ፓስተር ቀና ወጥቶ ሲጸልይ ስብከቱን ጸለየው ለአንድ ሰው መልእክት አለኝ እያሉ አስተላለፈ ምን ያሎቻችሁ እንደሰማችሁ አላቅ ለአንድ ሰው የአንድ ሰው ቅድም ካልሰማ ሊደገምለት ይደገምለት ቅድም ጸሎቱ ላይ አሜን ካላለ ሀሳቡ ሄዶበት ከሆነ እግዚአብሔር አሁንም ያመለጠው ሰው እንዳይኖር ብሎ እኔንም ሲያዘጋጀኝ የነበረው እንደዛ ነበር እግዚአብሔር ትቶኛል በህይወት ዓላማ የለውም በቃ ካሁን በኋላ አሁን የመጣሁትን ያል መጥቻለሁ ከዚህ በኋላ ህይወት አለ ይቀጥላል እያለ ያለ ሰው በመልእክት ልጀምር አሁን ያላችሁበት ቦታ የህይወታችሁ መሀል ነው መጨረሻው አደለም ሃሌሉያ አረ ሃሌሉያ ነው ጠርዝ አደለም ዳር ላይ አደለም ያላችሁት መጨረሻ ላይ አልደረሳችሁ በቃ መጨረሻው ላይ ደረስኩኮ ከዚህ በኋላ ህይወት ይቀጥላል አሁን ያለውበት ሁኔታ አንድ ቀን ከገፋ ሞት ነው ከዛ በኋላ በሄድ ይሻላል ይህንን ህይወት ከምቀጥለው እያለ ውስጡም የሟገድ ሰው ካለ የሰራዊት ጌታ እግዚአብሔር እንዲህ ላችኋል መሀሉ ነው ገና መጨረሻው አይደለም አትፍሩ አትፍራ አትፍሪ ይሄ መጨረሻው አይደለም እንደ መልእክትን የመጣውት ያልኳችሁ ለዛ ነው ኢየሱስ ያደናል ሰይጣን ደግሞ ትልቅ የሚዋሸን ነገር ይሄንን ነው በቃ እኮ አለቀ እኮ አበቃ እኮ አገለገል ካበቃ ስራ ሰራ አበቃ አገባህ አበቃ ወለድ አበቃ የገባህበት ሁኔታ አትወጣበትም ጨርሰሃል ላይ ፍህን እስካሁን የመጣሁን እስኪ ዞር በልናየው ምንም እኮ ትርጉም የለውም ሄድ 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 ከዚህ ጋር በቃ ዝጋ እንጃ አቁም እንጂ ይላል እግዚአብሔር ደግሞ ይመጣና ምን ይላቸዋል ገና መሀል ነው ከዳዊት ጸሎቶች በጣም ደስ የሚለኝ ጸሎት አለ እኔ ጸልየዋለሁ እየደጋገምኩ እናንተም ጸልዩት በዘመኔ እኩሌታ አቱሰደኝ የሚለው ጸሎት አለሁ ምን የሚል በዘመኔ እኩሌታ አቱሰደኝ የተፈቀደልኝ ሰማንያ ከሆነ አርባ ላይ አላብቃ እያለ ነው ስልሳ ከሆነ ሰላሳ ላይ አላብቃ መሀል ላይ አቱሰደኝ ልጨርስ ሩጫ ልጨርስ ያየህልኝ ልጨርስ በእኔ መኖር የፈለገው ልኑርልህ እግዚአብሔር ሆይ ብዙዎቻችን ግን ሳናቀው ላይ እንደክማለን እንቆማለን የሆነ እክል ያጋጥመንና ያንን እንደ ህይወታችን መጨረሻ አድርገን እንይዘውና በቃ እኮ እንላለን ግዴላችሁን ፍቀዱልኝና አጠገባችሁ ያለን ሰው እግዚአብሔር በዘመን ህኩሌታ አይውሰድ በሉት አንተም በዘመን ኩሌታ እንዳታቆም በሉት እሚያቆም ስላለ ነው ምነግራችሁ በዘመኑ ኩሌታ ላይ ላይ ሰማኒያ ዓመት ሊኖር የተፈቀደለት ሰው አርባ ላይ ወጣት ነው ምንለው ያንን ሰው ሰላሳ አምስት ዓመት ሊኖር የተፈቀደለት ሰው ሰላሳ ሶስት ላይ ሽማግሌ ነው ምን እያልኳችሁ ነው ያላችሁበትን እድሜውና የምትሰሩትን ነገር በውስጣችሁን አነሳሱት ቀስቅሱት እግዚአብሔር ዛሬም በእናንተ አላማለሁ እግዚአብሔር ዛሬም በህይወታችሁ የሚፈልገው ነገር አለ ድንገት አልመጣችሁም ድንገት አትሄዱም እግዚአብሔር ወደዚህ ምድር በዓላማ አምጥቷችኋል በእናንተ የሚፈልገውን ስራ ከጨረሰ በኋላ ነው የምትሄዱት ኢየሱስ ያድናል ብዙ ጊዜ ከልጅነታችን ጀምሮ በተለይ በጌታ ቤት ያደግን ሰዎች በተደጋጋሚ ስንሰበክ ያደግነው ስብከት አለ በልጅነት ወደ ጌታ ቤት ያልመጣችሁ ደግሞ ዘጌት ብላችሁ የተቀላቀላችሁ እንደ ጳውሎስ ያላችሁ ካላችሁ ደግሞ ከመጣችሁም በኋላ ደግሞ በተደጋጋሚ መድረክ ላይ የሚነገር አንድ ሰው እያለ እሱን ሰውዬ ነው የምንነጋገረው ያ ሄኖክ ከቆመ ብሉ ኪዳን ነው ታቆታላችሁ ተብላችኋል ብሉ ኪዳን ምክንያቱም ከህይወታችን ጋር የሚዛመድ ክፍል በደንብ ስላለ የምነካፈለው ክፍል ዘፍጥረት ምዕራፍ 37 ያዕቆብ አባቱ በኖረበት ከከናን ምድር ተቀመጠ የያዕቆብ ትውልድ ታሪክ ይህ ነው ምራፍ 37 ዮሴፍ የ 17 ዓመት ወጣት በነበረ ጊዜ ከአባቱ ሚስቶች ከባላና ከዘለፋ ከተወለዱት ወንድሞቹ ጋር ያባቱን በጎችና ፍየሎች ይጠብቅ ነበር እርሱም ስለ ወንድሞቹ ድርጊት ለአባቱ መጥፎ ወሬ ይዞ ይመጣ ነበር እስራኤል ዮሴፍን በስተርጅና ስለወለደው ከልጆቹ ሁሉ አብልጦ የወደው ነበር በህብረ ቀለማት ያጌጠ እጀጠባብም አደረገለት ወንድሞቹም አባታቸው ከነርሱ አብልጦ የሚወደው መሆኑን ሲያዩ ዮሴፍን ጠሉት በቅን አንደበት ሊናገሩት አልቻሉም ዮሴፍም ህልምን አለመ ህልሙንም ለወንድሞቹ ሲነግራቸው የባ ሰጠሉት እርሱም እንዲህ አላቸው ያየውትን ህልም ልንገራችሁ አድምጡኝ እኛ ሁላችን በእርሻ ውስጥ ነዶ ስናሰር ነበር የእኔ ነዶ በድንገት ተነስታ ቀጥ ብላ ቆመች የእናንተም ነዶዎች ዙሪያዋን ከበው ለእኔ ነዶ ሰገዱ ወንድሞቹም ለካስ በላያችን ለመንግስት አስባለህ ለመሆኑ አንተኛ ልትገዛ አሉት ስለ ህልሙም ስለተናገረው ቃል ከፊት ይልቅጠሉት እንደገናም ሌላ ህልም አለመ ለወንድሞቹም እነሆ ሌላ ህልም አለምኩ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየው ብሎ ነገራቸው ህልሙንም ለአባቱና ለወንድሞቹ በነገራቸው ጊዜ አባቱ ይህ ያየኸው ህልም ምንድን ነው እኔና እናትህ ወንድሞችም በፊት ወደ ምድር ተጎንብሰን በእርግጥ ልንሰግድል ነው ሲል ወንድሞቹ ቀኑበት አባቱ ግን ነገሩን በልቡ ያዘው እዚህ ጋር እንደ ትረካም ይያደረኩ እንደ መልክትም እያደረኩ ልንጋራቹ ዮሴፍ ይሄ በሚሆንበት ጊዜ 17 አመቱ ነው እድሜ መጥቀሰው አውቄ ነው ወደ ኋላ እንድትመለሱና 17 ዓመታችሁን እንድታስቡ ስለምፈልግ 17 አመቱ ላይ የሚኖረውን ህይወት እንዴት እሱን ልነግራችሁ አይደለም ህልም የሚለው ጋር ነው ቀጥታ መሄድላችሁ አስራ ሰባት ዓመቱ ላይ ዮሴፍ ህልም አለመ ህልሙን እንዳለመ ወዲያው መጥቶ ቤተሰቦቹ ጋር ወንድሞቹ ጋር ቅርብ ያሉት ጋር መጣና ህልም አየው ምን የእኔ ነዶ ቀጥ ብላ ቆመች የእናንተ ነዶ ደግሞ ዙሪያዋን ከበቡና ለእኔ ነዶ መስገድ ጀመሩ ወዲያውኑ በወንድሞቹ ልብ ላይ ኦሬዲ ዮሴፍን በአባታቸው ምክንያት ቀንተውበታል ይሄ ደግሞ ሲጨመርላቸው እንዲ አይበቃም አባታችን የሚወዱ አይበቃም ገና ደግሞ እሱ መጥቶ ይቦሰትብናል ገና ተሰግዳላችሁ ይለናል አበዛው ማለት ጀመሩ ድጋሚ መጣና ዛሬም እኮ አለምኩ ዛሬ ስ ምን አለምክ ዛሬ ደግሞ ተጨመረ አስራ አንድ ነዶ ብቻ አይደለም ፀሐይና ጨረቃ አስራ አንድ ከዋክብቶ ነው ሲሰግዱልኛ አየው ያኔ አባቱን መጣና እኔና እናትህም ልንሰግድ ይሆን ገሰጸው ግን ደሞ በልቡ ይጠብቀው ነበር ዮሴፍ ይሄንን ህልም ካየ በኋላ የኖረውን ህይወት ስለምታቁት አልነግራችሁ ከጥቂት ሳምንታት በኋላ ወይ ከጥቂት ቀናት በኋላ ወንድሞቹ እንደለመዱት በጎቻቸውን ከብቶቻቸውን ሊያሰማሩ ሊጠብቁ በሄዱበት አባቱ ዮሴፍን ይጠራውና ሂድ ወንድሞች ጋር ደህንነታቸውን ጠይቅ በዛውም የሚቀመስ ነገር አድርስላቸው ብሎ ይልከዋል ልኮት ወንድሞቹ ጋር እየሄደ ከነበሩበት ቦታ ያጣቸዋል ድጋሚ ይሄዳል ያጣቸዋል ሶስተኛ በዶታይን አሉ ሲሉት በዶታይን ይሄድና ያገኛቸዋል ልክ ሲያገኛቸው ከሩቅ ሲመጡ ሲመጣ እነሱ አንድ ነገር ነው ትዚ ያላቸው ወንድማቸው መምጣቱ አይደለም ትዚ ያላቸው ዮሴፍን ኦሬዲ በህልሙ ዲፋይን አድርገውታል ለምን ከ17 ዓመቱ ጀምሮ የሚናገረው አንድ ነገር ነው ምን እግዚአብሔር በእኔ ይህን ያደረጋል እግዚአብሔር አነግሰለሁ ብሎኛል እግዚአብሔር እዚህ ቦታ ደርሰሃለሁ ብሎኛል እያለ ሲናገር የመጣው ነገር ስላለ ገና ሲመጣ ባለ ህልሙ መጣ የሚል መልእክት ነው ያላቸው። 17 ላይ እንድትመለሱ ይፈልኩታ አውቄ ነው እግዚአብሔር ያሳያችሁ ነገር እንዳለ በጣም እርግጠኛ ይህንን ስል ብዙዎቻችን ዘለን የምንገባው ስለ አገልግሎት የተነገረን እዛ ስብከት ውስጥ ነው ምንገበው እሱ ጋር እንድትገቡ ብቻ አይደለም እግዚአብሔር በልጅነታችሁ በእናንተ ሊኖር ያሳያችሁ ነገር ግን አለ በማታቁት ሲምፕል በሚመስል አንደበት ዶክተር ሆናለሁ ብላችሁ ቢሆን እንጂነር ሆናለሁ ብላችሁ ቢሆን ነጋዴ ሆናለሁ ብላችሁ ቢሆን ልብስ ሰፊ ሆናለሁ ብላችሁ ቢሆን ዲዛይነር ሆናለሁ ብላችሁ ቢሆን እንደኔ ሚስት ያንን ነገር እግዚአብሔር በልባችሁ አስቀምጦት በዚህ ዘመን እግዚአብሔር በእናንተ ሰራ ያሰበው ነገር ነው በልጅነታቸው የቀናችሁለት ነገር ጓደኞቻችን አሉ ገና ልጅ እያለን እንደዚህ 17 19ና 20 ላይ ነው አክቹዋሊ ካምፓስ እንደገባን እግዚአብሔር ዶክተር እንደሆን ነግሮኛል ዶክተር ሆናለሁ ከዛ በኋላ ገጠር ገብቼ ነው ማገለግለው የሚሉ ጓደኞች ነበሩ እግዚአብሔር እርቷቸው ከምርም ገጠር ሄዶ አገልግለው መጡ ገጠር ገብቼ እንደዚህ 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 አገልግዬ መጣለሁ ህዝቤን አገለግላሉ ነበ ሄዶ አገልግለው መጡ እቴ ደግሞ በልጅነቷ ምንትል ነበር እ ወይ ዶክተር ወይ ፋርማሲስት ነው መሆኑ ከሆንኩኝ በኋላ ምንም የሴት ልጅ ግርዛት ያልቀረበት ቦታ ሄጄ ነው ማገለግለውትል ነበር ማን ይሄን ቃል እንደሰጣት አላቀ? ዩኒቨርሲቲ ጨረሰች ያኔ መንግስት ነበር የሚመድባቸው ፋርማሲ ጨረሰች ልክ መንግስት ሲመድባት የት መደባት የሴት ልጅ ግርዛት ያልቀረበት ገጠር ሄዳ አገልግላ መጣች እነዚህ ነገሮች በልጅነታችን ያየናቸው ናቸው እግዚአብሔር በእኛ ያስቀመጣቸው በዚህ ሳድግ እንደዚህ ይሆናለሁ በእድሜ ስጎለብት እዚህ ደረጃ ላይ እደርሳለሁ ህዝቤን አገለግላለሁ ብለን ያየናቸው ነገሮች አስራ ሰባት ዓመት ላይ የተመኘ ናቸው እንደው በምኞት እንኳን ባደርግላቸው የተመኘናቸው ነገሮች በጊዜ ብዛት ፌድ እያደረጉ ጠፍቶ ቢሆን ዛሬ እግዚአብሔር ላይ ያስታውሳችሁ መጥቷል በጊዜ ብዛት የጠፉባቸውን ምክንያቶች አሳያችኋለሁ ወንድሞቹ ጋር ሲመጣ ገና ወንድሞቹ ከሩቀት እንዴ ባለ ህልሙ መጣ ህዝቤን አገለግላሉ ያለው ልጅ መጣ እሰብ ካሉ ያለው ልጅ መጣ እኔማ ነብይ ነው መሆነው ያለው ልጅ መጣ ዶክተር ሆኜ እንዲያደረጋሉ ያለው ልጅ መጣ ስለዚህ እስኪ ከህልሙ ሚሆነውን እናያለን አሉና ጉድጓድ ውስጥ የመሰላቸው ምንድን ነው አክቹዋሊ ወንድሞቹ በሚለው ማየት አልፈልግም ያልገባቸው በሚል ነው ማየት መፈልገው ለጊዜው ወንድም ላይ የሚይዛችሁ እንዳትወጡ ያልገባቸው በሚለው እንያዘው እና ጉድጓድ ውስጥ መግባት እግዚአብሔር ካየልህ መንገድ አያስቀር እግዚአብሔር በህይወት ከወሰነል ነገር ጉድጓዱስ መግባት አያስቀርህ መልእክቴ ሱ ስላልሆነ ልለፍ ይሄ ታሪክ ከተከናወነ ዮሴፍ ግብፅ ከገባ ብዙ ጊዜ ካለፈ በኋላ ከአራት መቶ ዓመት በኋላ እግዚአብሔር መጣና እስራኤላውያን ያኔ ወደ ነገርኳችሁ ቦታ መልሳችኋለሁ ወደ ተናገርኩት ውጡ አለና ይዟቸው ወጣ ይዟቸው ወጥቶ መንገድ ላይ እያሉ አንድ ነገር ተከናወነ መንገድ ላይ እያሉ ህዝቡ አንድ ነገር ነው የሚያስበው ታሪክ ቀይሬ አይደለም አውቄ ነው እዛ ህዝቡ ታሪኩ ግብፅ ውስጥ እንደጀመረ የሚያቅ ነው ምንድን ያልኩት ከግብፅ የወጣው ህዝብ አብዛኛው የሚያውቀው ምንድን ነው የእኔ ጉዳይ የእኔ ታሪክ የጀመረው ግብፅ ውስጥ ነው ግብፅ ውስጥ ነው የተወለድኩት ግብፅ ውስጥ ነው አያቴ ግብፅ ውስጥ ነው ያደገው እስከ ቅድሚያት ሊሆን ይችላል አራት ትውልድ ስለነበረ ግብፅ የሚባለውን ታሪክ ብቻ ነው የሚያውቁት ስለዚህ ብዙ ነገር ሲነገራቸው እነዚህ ህዝቦች አይገባቸው ይስሐቅን ያውቁታል አብርሃምን ያውቁታል ያዕቆብን ያውቁታል ከዚህ ያለፈ ነገር ግን አያውቁም ይሄንን በስማ አበለው ነው የሚያውቁት ከአብርሃም በኋላ ምንድን ነው የቱ ጋር የጀመር ነው የሚል ጥያቄ አላቸው ስለዚህ መጽሐፍ ቅዱስ የመጀመሪያው የተጻፈው መጽሐፍ ቅዱስ ምንድን ነው እዮብ እንደሆነ እናቃለን ግን ዘፍጥረት ብለን እንድንመጣ ነው የምፈልገው አሁን ዘፍጥረት እግዚአብሔር ሙሴ ጋር መጣና ለህዝቡ አንድ ነገር አስታውቅልኝ ግብፅ አልጀመሩም አብርሃም ጋር አልጀመሩም ያዕቆብ ጋር አልጀመሩም የጀመሩበትን ቦታ እኔ ነግራቸዋለሁ አለና እግዚአብሔር ሙሴን በልብዕርናንሳ አሁንም ማጸፈፍን ተጽፋለ ተዘጋጃለሁ በመጀመሪያ እግዚአብሔር ብሎ አስጀመረው በመጀመሪያ እግዚአብሔር የጀመሩበትን ያሳያቸው እኔም ወደዚያ የመለስኳችሁ አውቄ ነው መጀመሪያችሁን ስታውቁት መጨረሻችሁን አትፈሩት መጀመሪያችሁ ሲገባችሁ ነገን ስታስቡ ፍርሃት ውስጥ አትገቡ ከነአንን ተወርሳለ ሲባል የማይፈራ ህዝቡ ለምንድን ነው በኋላ በመጀመሪያ እግዚአብሔር ነው በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ብሎ እናንተን ፈጠረን ብሎ አልነገራቸውም ይሄ የምታየው ትልቅ የምትሉትን ምናልባት እስራኤላውያን አሁን ባሉበት ሎኬሽን እንኳን ሲቀመጥ ያኔ በነበረበት በባቢሎንና በግብፅ መካከል ናቸው ባቢሎናውያን ሰማይን እንደ አምላክ ያዩታል ምድር ላይ ያሉ ትላልቅ ነገሮችን እነተራራን ተራራን ምናም ምናምን እንደ ትላልቅ እንዳማልክ ታያቸዋል ህዝቡም ደግሞ ግብፅ ውስጥ የለመደው ነገር አለ ኢቭን ናይልን እንኳን ከዚህ ሄዶላቸው እንኳን እንደ አምላክ የሚያዩት ናቸው እንደዚህ አይነት ሲትዌሽን ስላለ እግዚአብሔር ህዝቡ ጋር መጣና ኖ በመጀመሪያ እግዚአብሔር ብሎ አስጀመራቸው ይሄ የምታዩትን የወጣችሁበት ምድርና የምትገቡበት ምድር ላይ አምላክ ብለው የሚስሉትን ነገር የፈጠረ እግዚአብሔር የሚባል አለ ተፈጠረ ብሎ አልጀመረላቸውም ዘፍጥረት አንድ ላይ ሄዱና እዩት በመጀመሪያ እግዚአብሔር ብሎ ጀመረላቸው ኢየሱስ ያድናል በመጀመሪያ እግዚአብሔር አለና ከዛ በኋላ ፍጥረት አንድ ላይ ሄዳችሁ እያንዳንዱ ስታዩት ቢያንስ ቢያንስ ወደ አስር ጊዜ እግዚአብሔር እግዚአብሔር አለ እግዚአብሔር አለ እግዚአብሔር አለ እግዚአብሔር አለ ደግሞ እግዚአብሔር አየ እግዚአብሔር አየ ካራክተሩ በህይወታችሁ እግዚአብሔር ነው ሊላቸው ስለፈለገ ደጋግሞ ደጋግሞ እግዚአብሔር አለ ሆነ እግዚአብሔር አለ ሆነ እግዚአብሔር አለ ሆነ እግዚአብሔር ደግሞ ያን የሰራው ነገር አየ መልካም አየ መልካም አየ መልካም እያል አስቀምጣላችሁ አሁን ባላችሁበት ሁኔታ ውስጥ ሆናችሁ ምናልባት እንደ ዮሴፍ ጉድጓድ ውስጥ ተጥላችሁ ሊሆን ይችላል ወይ ደግሞ በባርነት ተሽጣችሁ ሊሆን ይችላል ጢፋራ ቤትም ልትሆኑ ትችላላችሁ እስር ቤትም ልትሆኑ ትችላ ያላችሁበት ሁኔታ ውስጥ ሆናችሁ ግን አንድ ነገር ላስታውሳችሁ የእናንተ ህይወት በመጀመሪያ እግዚአብሔር ተብሎ ነው የጀመረው በመጀመሪያ እግዚአብሔር ተብሎ ከተጀመረ ደግሞ ነጋችሁንና አሁን ያላችሁበትን እንዳትፈሩት ለምን በመጀመሪያ እግዚአብሔር ነ መጀመሪያ የጀመረው እግዚአብር ከሆነ ህይወትን የጀመረው እዚር ከሆነ መልካም ምኞት የምትለውን ነገር ሳድግ ሳድግ ስጎለብት በእድሜ ስገፋ እንዲሆናለሁ ያልከውን ነገር በልብህ አስቀምጦት እግዚአብሔር ያስቀመጠው ብለ የሆነ ሰዓት ላይ አምነ ተቀብለው ከሆነ ዛሬም እግዚአብሔር የሚያስታውሰ አንድ ነገር ነው በመጀመሪያ ር ከሆነ መጨረሻ ላ ነው ከነአን አስገባለሁ ያለ እግዚአብር ከሆነ በመጀመሪያ የነበረው እሱ ከሆነ አሁንም የሚያስቀጥለ እሱ ነው ጉድጓድ ውስጥ ሆነ እንዳትፈራ ጉድጓድ ውስጥ መግባትህ የእግዚአብሔርን ሀሳብ አያስቀረው ኢየሱስ ያደናል መጀመሪያችሁን ያነሳውላችሁ መጨረሻችሁን ልናወራ ስለሆነ ነው ዮሴፍን መጨረሻ ታውቁታላችሁ ግን መጨረሻው ጋር ከመድረሱ በፊት 17 ዓመቱ ላይ ህልምን አለበ ይህንን ሳይወራ አንዳንዶቻችሁ ግራ እንደገባችሁ እርግጠኛ ነኝ በተለይ ደግሞ የሆነ ሰዓት ላይ ራይ ቪዥን ሞቲቬሽን ምናምን የሚል ነገር አደንዝዟችሁ የነበራችሁ አሁንም ይሄ ቃል ሲነሳ ባልተነሳ ምትሏላችሁ እናነሰዋለን እግዚአብሔር ህልም ሰጪ ነው እግዚአብሔር ራይ ሰጪ ነው በእድሜ በትንሽነት እድሜህም 30 የሚሆን 40 ላይ የሆነ እግዚአብሔር ያሳየህ ነገር ካለ ያ እግዚአብሔር ነው እግዚአብሔር ዛሬም ያሳያል ለዮሴፍ አሳይቶ ሚቶ አምላክ አይደለም አሁን ያሳያል ምናምን ስላችሁ መጽሐፍ ቅዱስን ትተን ህልም ውስጥ ምናምን ምትሉም ካላችሁ ህልማችሁን በዚህ እየተረጎማችሁ እስከቀጠላችሁ ድረስ ህልም ይታያል እኔ እግዚአብሔር በህልም ከሚመራቸው ወገኖች አንዱ ነኝ መንገድ ከሚያሳያቸው ሰዎች ዛሬ ላይ እዚህ ቆመ እንደምትሰብኩ ታቅ ነበር ወይ ብትሉኝ የ2017 መስከረም አምስትን ባህል አቅም አገልጋይ እንደመሆን ግን አቅ ነበር በስንት ዓመት 13 12 እታች እታች እያለው እንዴት እግዚአብሔር ያሳየኝ ነበር ምኞቴ ሁሉ እሱ ነበር ያኔ እንደ ምኞት ነው ማቀው ለካ ግን ምኞት ብቻ አልነበረም እግዚአብሔር ለካ ህልምን እያሳየኝ ነበር እየመራኝ ነበር ለካ ነገ እንዲህ ነው የምትሆነው ሊያሳየኝ ሲፈልግ በልጅነቴ ሰፈር አንድ ሴት እያለች ወንጌላዊ ሆነች ገጠር እየገባች የምትጸልይ እየሄደች ቲፒካል ገጠር የሚባል ቦታ ላይ ሄዳ የጣራ እየነቀሉ ድንጋይ የሚወረውሩባቸው ቦታ ላይ ነው ወንጌል የምትሰብከውና እሷ እዛ እየሰበከች እኔ ቀስ ብዬ እየጸለች እግሯ ስር ተንበርክክ እንዳንቺ መሆን እፈልጋለሁ ብዬ ስጸልይ እንደነበር በቅርብ ነግዳኛለች እኔ ይህን ታሪክ አላስታውስም በቃ አንዳንቺ መሆን ነው ይኸው በእድሜ መጨረሻ ላይ ሰበሰብኝ እግዚአብሔር ህልም ያሳያል የእድሜ መጨረሻ ል ኩኩሌታ ማለት ነው አይችን ቃል ይዞ በኋላ አይለቁኝም አንዳንዶች ስለዚህ ምን እያልኳችሁ ነው ያያችሁት ትክክል ነው እግዚአብሔር ህልም ሰጪ አምላክ ነው እግዚአብሔር ያሳያል መልካም ምኞት ብቻ እንዳይመስላችሁ ለጌታ ልትኖሩለት የቀናችሁት ቅናት ልታገለግሉ የቀናችሁለት ቅናት ህዝቡን እያያችሁ ያለቀሳችሁት እረኛ እንደሌላቸው በጎች ተበትነው አይቶ አዘነላቸው ራራላቸው እንደሚል አንዳንድ ቦታ ስትሄዱ ምርር ያለ ነገር ውስጣችሁ የሚገባባችሁ ካላችሁ ያ እግዚአብሔር በውስጣችሁ ሊያደርግ የፈለገውን ነገር እያሳያችሁ ያለበት ሲዘን ነው እግዚአብሔር ያሳያል ኢየሱስ ያደናል እስኪያጠገባቸው ያለውን ሰው ግድ የለም እግዚአብሔር ያሳያል አትጠራጠር በሉት ብዙዎቻችን ድንገት የተወለድን ድንገት የመጣ ኒቨን ዛሬ እኳን እዚህ ቸርች ድንገት የመጣችሁ የሚመስላችሁ ካላችሁ ድንገት አይደለም እግዚአብሔር ጋር ድንገት የሚባል ነገር የለም እኛ በጊዜ የተቀነበብን እያንዳንዷን ነገር የምናይ ዛሬ ነገ ከነጎዳያ በሚባል የምንመራ ስለሆነን አይ ድንገት ነው ልንል እንችላለን እግዚአብሔር ግን በዘላለም አጀንዳ ውስጥ የእያንዳንዳችንን ታሪክ ወጥኖ የያዛ አምላክ ነው ድንገት የሚባል የለውም ድንገት ያው መንገድ አልመጣችሁ አስረግጥልኝ ካላችሁ ድንገት እዚህ ቦታ ላይ ማገልገልም መገልገልም አልጀመራችሁ ድንገት ዶክተር የመሆን ፍላጎት መጥቶባችሁ አልተነሳችሁም ድንገት ኢንጂነር የመሆን ድንገት ነጋዴ የመሆን ፍላጎት አልመጣባችሁ ትንቢት ኤርሚያስ ምዕራፍ 1 ቁጥር 4 እና 5 ላይ ምንድን ነው የሚለው ብዙዎቻችሁ የምታውቁትን ነገር ነው ምደግሞ ብያችኋለሁ በሆድ ሳልሰራ አውቄሃለሁ ከማፀን ሳትወጣ ቀድሽ ያለው ለአዛብም ነብይ እንድትሆን አድርግ እንዴ በሆድ ሳልሰራ የሚባል ነገር አለ እንዴ ገና ሳልማር ስለ ትንቢት ሳልማር ስለ ትንቢት ሳላጠና ከህንነት ሳይገባኝ ገና አዎ በወድ ሳልሰራ አውቅ ያለሁ እዚህ ምድር ላይ ሳመጣ አውቄ ነው ያመጣውክ እዚህ ምድር ላይ ሳስቀምጠ ኢየሱስ ያድናል ኢትዮጵያ ውስጥ ያስቀምጣችሁ አውቀ ነው በተለያየ ምክንያት ከሀገር ሊወጣ ይችላል አይወጣም ከሚሉት ወገን አደለሁ አሁን ግን ኢትዮጵያ ውስጥ ከሆነ ያላችሁት ኢትዮጵያ ውስጥ ያላችሁት በምክንያት ነው ኢትዮጵያ ውስጥ እግዚአብሔር በአንተ የሚሰራው ምናልባት ለአንድ ሰው ወንጌል ልደርስ ትችላል ለጎረቤት ሊሆን ይችላል ለጓደኛ ሊሆን ይችላል መንገድ ላይ ለአንድ ሰው የመዳን ምክንያት ልትሆን ትችላል። አሁን ባለበት ሁኔታ እንዳትማረር ተስፋ እንዳትቆርጥ እግዚአብሔር ያለህበትን ሁኔታ ያውቀዋል ግን እንደዛም ሆኖ እግዚአብሔር ያሳየንል ምግን እንዳትረሳ እንዳትረሰው ኢየሱስ ያድናል አስራ ሰባት ዓመቱ ላይ ጀምሮ ከዚ በኋላ ንግስናውን ያገኘበትን ዕድሜ ስታዩ ከባድ ነው እንዴ እግዚአብሔር ሆይ ይህ ሁሉ ዘመን ለምን አስጠበከው በቃ ትነግሳለ ካልከው አታነግሰውም እንዴ የሚያስብል አይነት ሲችዌሽን አለ ትነግሳለ ወንድሞች ይሰግዱልህ አልካልከው ጉድጓዱ ለምን ይከቱታል ገና ሲመጣ እንደውም ከፍ አድርገው እነሱ ጉድጓዱ ገብተው ቀና ብለው ለምን አላዩትም እንደዛ እንደ እግዚአብሔሮ የሚያስብል ነገር አለ አንደኛ ህልም ይሰጣል ካልኳችሁ ሁለተኛ ህልሙን የሚፈጽምበት የራሱ መንገድ አለው ይህንንም እንድትይዙልኝ እግዚአብሔር በእናንተ ያየውን ነገር የሚፈጽምበት መንገድ አለው ዮሴፍ ያየው ምናልባት ወንድሞቹ ሲሰግዱለት ነው ወንድሞቹ ሲዘግዱለት ስላየ የሚጠብቀውም ነገር ምንድን ነው አስራ አንድ ሰዎችና ምናልባትም ቀጥሎ ባየውል ላይ ኒ ስለተብራራለት እናትና አባቱ እንደውም እናቱ አልሰገደችለትም ህልም ውሸት ነው እንደሚያስብ አይነት ሊሆኑል ይችላል እናቱ ሞታለች ሳትሰግድለት እናቱ ሞታለች ግን ዮሴፍ ያንን ህልም ሲያይ የገባው አንድ ነገር አለ እግዚአብሔር በእኔ የሚያደርገው ነገር አለ ደስ ብሎት በኮንፊደንስ ነው የነገራቸው እግዚአብሔር ደግሞ ነገሩ እንደሚሆን ሊያስረግጥ ሲፈልግ ድጋሚ ነው ያሳየው ዮሴፍ ልም የመፍታት ጸጋ እንዳለው ታውቃላችሁ? የራሱን ህልም ሳይፈታ ረጅም ዘመን ቢኖርም የመጨረሻውን የፈሮንን ህልም ሲፈታ ግን የእሱም ህልም ተፈቷል እንዴት እመጣላችኋለሁ ግዴላችሁ መጀመሪያ ዮሴፍ ስንትል ምን ያየው ሁለት ፈሮን ስንትል ምን ያየው ሁለት ከዛ ፈሮን ጋር መጥቶ ዮሴፍ ለፈሮን ህልሙ ሲፈታለት መጀመሪያ የነገረው ነገር ምን ነበር ነገሩ ደግሞ መታየቱ ከእግዚአብሔር ዘንድ ነገሩ እንደተቆረጠ ያሳያል ብሎታል ዮሴፍ ስንት ያየው ነገሩ ተቆርጧል ማለት ነው ዮሴፍ መንገሱ አይቀርም የፈርዖን እየፈታ ነው የመሰለው እሱ አትሴም ቴም የራሱን እየፈታ ነው መንገስ አይቀርም ሁለት አንድ ነገር አይቻለሁ እግዚአብሔር ያሌም ቦታ ላይ ያደርሰኛል እርግጠኛ ነኝ የፈርዖንን ፈታው ብሎ የራሱን ፈታና ንግስናው ላይ መጣ ግንዛቤ እስኪደርስ ድረስ የመጣው መንገድ እግዚአብሔር ያሳየውን ነገር የሚፈጽመው በራሱ በእግዚአብሔር መንገድ እንደሆነ እንድታዩልኝ ይፈልጋሉ። የምታልፉበት መንገድ ኖ ኖ ኖ እግዚአብሔር ያየውን በዚህ ውስጥ አይፈጽምም ይያላችሁ አንዳንዴ ትግል ውስጥ እንዳትገቡ። እንዳልኳችሁ ነው እዚያ ገር መኖር በራሱ ከባድ በሆነበት ሁኔታ ትግል ውስጥ እንዳትገቡ አሁን። ወንድሞች ሸጡኝ ብላችሁ መማረር ውስጥ እንዳትገቡ። ፖጢፋራ ቤት ገብቼ ለእግዚአብሔር ብዬ እኮ እስር ቤት ወረድኩ እንዴ ምኑን እግዚአብሔር አለ እንዳትሉ። እግዚአብሔር ያየውን ይፈጽማል ያለውን ይፈጽማል የጀመረው እግዚአብሔር ከሆነ የሚፈጽመው እግዚአብሔር ነው ያሳየ እግዚአብሔር ከሆነ የሚያስጨርስም እግዚአብሔር ነው ቅድም ያነበብኩላችሁ ክፍል ላይ አለ ዘፍጥረት ዘፍጥረት ምዕራፍ አንድ ላይ የተረኩላችሁ በመጀመሪያ እግዚአብሔር አለና እግዚአብሔር አለ ሆነ እግዚአብሔር አለ ሆነ እግዚአብሔር አለ ሆነ ከዛ እግዚአብሔር አየ መልካም ነው አየ መልካም ነው አየ ጨረሰና ምዕራፍ ሁለት ላይ ቁጥር ሁለት ላይ ነው የሚለው እግዚአብሔርም የፍጥረትን ስራ መፍጠር በጨረሰ ጊዜ አረፈ ይላል እኔ ይሄንን ቃል ሳነብ እንዴት እንደማርፍ እንዳትጠይቁኝ እግዚአብሔር ለካ ጨርሶ ነው የሚያርፈው አረ ሃሌሉያ እያልኳቸው ያለሁት ምን መሰላችሁ እግዚአብሔር ያሳየህን ነገር ሳይጨርስ አያርፍም። ባንታ አደርጋለሁ ያለውን ነገር ሳያደርግ ሳይጨርስ አያርፍም እኛንን በየመሃሉ ልረፍ እያለን ያለነው አይ ተሳስቷል አይ ትክክል አይደለም መንገዱማ እንዲ አይደለም እያልን እየተጠራጠረን ያለነው እኛንን እንጂ እግዚአብሔር በሄኖክ የጀመረውን ይጨርሰዋል ኢየሱስ ያድናል እንዴት ተፈጸመ ካላችሁኝ ዮሴፍ ህልሙን ባይናገር ወንድሞቹ አይጠሉት ወንድሞቹ ባይጠሉት ጉድጓድ ውስጥ አይከቱት ጉድጓድ ውስጥ ሲከቱት ደግሞ ሮቤል ባይራራለት ጉድጓድ ውስጥ ባይከቱት አውጥተው አይሸጡት አውጥተው ባይሸጡት ፖጢፋራ ቤት አይገባ ፖጢፋራ ቤት ባይገባ እስር ቤት አይገባ እስር ቤት ባይገባ አይነግስም አይነግስም በቃ መንገዱ ይሄ ነው በዛ ውስጥ ግን እግዚአብሔር ዮሴፍ ላይ የምንሰራ ነው ቁም ነገሩ የሚፈልገውን ዮሴፍ እያበጃጀ ነው ንግስና ላይ ያመጣው ወዲያውኑ ንግስና ላይ ቢያመጣው ዮሴፍ ትቢተኛ ነው መኑ ጠዋት እየተነሳ ትሰግዳለህ ኮ ሚል ሰው ነው ታቁታላችሁ ጠዋት ተነሶ ዛሬማ እንደሁም አዘርና ፋዘር ሁሉ አሉበት የሚል ነው ትላንት 11 ብቻ ነበር የሚል ሰው ነበር ያንን መስመር አስይዞ ማምጣት ስለፈለገ እግዚአብሔር መጀመሪያ ጉድጓዱ እስከዛ ሽያጭ እያደረገ የሚፈልገውን ዮሴፍ ሲያገኝ የፈርዖንን ልማስፈታና የራሱን ልማስፈትቶ ቦታው ላይ ያስቀመጠው እግዚአብሔር በእናንተ ያለውን የሚፈጽመው በራሱ በእግዚአብሔር መንገድ መንገድ አታበጃጁለት ኢየሱስ ያድናል በልጅነታችን አሁንም የምታደረጉ ካላችሁ አላቅም ግን ቁጫጮች ሲሄዱ መስመር ሰርተው ሲሄዱ እኔ ያደግ ነበር ደስ ይሌ ነበር ይሄድና መንገድ እዘጋባቸዋሉ ከዛ መንገድ ቀይረው ይሄዳሉ የሆነበት ኪዱ በኋላ አሁንም እዘጋባቸዋሉ አሁንም ቀይሮ ይላሉ እዘጋባቸዋል የምፈልገው ነገር ውስጥ እስኪገቡ ሊን ድረስ እየዘጋው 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 ወደምፈልገው አቅጣጫ መራቸው ነበር ወይ ደግሞ ይሄ ደብተራችሁ ላይ አንድ ቁጫ ስትሄድ ካገኛቸት በስክሪፕቶ እያሰመራችሁ ምዘጉባት አለች ዝግ ትስተርጉባት ጥፍስጥል ዝግ ትስተርጉባት እግዚአብሔር ዮሴፍ ላይ ያንን ሲያደረግ የነበረ ይመስለኛል የሚፈልገውን ዮሴፍ የሚፈልገው ቦታ ላይ ለማስገባት ሲሄድ በጉድጓድ ሲዘጋበት ሲሄድ ጳጢፋራ ቤት ሲዘጋበት ሲሄድ እስር ቤት እየዘጋ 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 መጣና ትክክለኛው መንገድ ላይ ሲገባለ ትክክለኛ ቦታ አሁንና አሁን ንገስ ብሎ ያስቀመጠ ይመስለኛል እንደ እግዚአብሔር መንገድ ትዘጋለህ እንደ ሂድ ብለህኝ አስጀምረህ ለመንገድ እንትዘጋለ የሚፈልገው ማንነት ሲያገኝብ አሁን ባለህበትማ ቢያደርግልህ እኛንም አታኖረንም ኢየሱስ ያድናል እግዚአብሔር ህልም ሰጪ ነው እግዚአብሔር የሰጠህን ህልም በራሱ መንገድ ይፈጽመዋል በራሱ መንገድ ሲፈጽመው ግን አንድ ነገር እዚህ አስረግጬ ደግሞ ልድገምላችሁ ህልም ካየ ህልም ያንተ ብቻ አይደለም እግዚአብሔር በአንተ አንድ ነገር አደርጋለሁ ካለ ለአንተ ብቻ አይደለም ዮሴፍ የመሰለው አስራ አንድ ሰው ለእሱ ሲሰግድለት ነው እግዚአብሔር ግን ያንን እያደረግ አልነበረም ለዮሴፍ የማሰገዳጀ የለው እንደው ንግስናና መንግስት ከተባለ ይሰገድለት ከተባለ ሊሰገድለት የሚገባው ማን ነበር ከአስራ አንዱ ይሁዳ አይደል ከዘመናት በኋላ ለዘመናት እየተሰገደለት ነው ይሁዳ አንበሳ ይሰገደለት ከተባለ ኮ ይሁዳ ነው ሊሰገደለት የሚገባው እሺ ታላቅ የሮቤል ይሰገደለት ኮይ እንደውም እንደውም ሆን የለበት መራ አገልጋዩ ሌዊ ነው ሊሰገድለት የሚገባው ሊሰገድላቸው ይገባሉ ብለን ጭንቅላታችን ላይ ምንሰላቸው አሉ እግዚአብሔር ግን ሄደና የመጨረሻ ልጅ ስለሆነ የመጨረሻ ልጅ ደግሞ ይወደዳል እንዳትሉ ደግሞ ቢኒያም አለ ከእግዚአብሔር የሚፈልገው ሰው ጋር መጥቶ ነው ስራውን የሰራ ቀናተኞች አሉ አይደል እነሱ መሆን በታችን ጉዳይ ማሚሉ የሰር የሚባላቸው አይነት ሰዎች እኮ አሉ እና አሴር አይነት ሰዎች አሉ እኮ እግራቸው ዘይት የሚያብረቀርቅ አይነት ሰዎች እነዛ ብሎን አሉ እኮ የምድረ በዳንበሳ የሚመስሉም እኮ አሉ ግን እግዚአብሔር ዮሴፍ ጋር መጣና በአንተ ነው ይሄን ነገር ማደርገው ምን ዮሴፍ የመሰለው እንዳልኳቸው 11 ሰው ሁለት ሰው እየጨመረ ቁጥሩ እየጨመረ መሄድ ነው እግዚአብሔር ግን እያደረገ የነበረው ነገር ምን መሰላችሁ አሁንም እንዳይመስላችሁ ነው ያያየሁት ነገርም አለ ደርስበት እዛ ከፍታ ላይ ስደርስ እያላችሁ የሆነ የከፍታ ልክ እየሳላችሁ ያላችሁ ካላችሁ እግዚአብሔር ያሳያችሁ ለእናንተ አደለም እግዚአብሔር ያሳያችሁ ለብዙዎች የሚደርስ ለብዙዎች የሚተርፍ ነገር ለምድር የሚሆን ነገር ስለፈለገ ነው እንጂ አንድ አንተን ከፍ አድርጎ አስራሶስት ሰው ሊያሰግድል እግዚአብሔር አጀንዳ የለውም ማንንም እንደዚህ የማክበር አጀንዳ የለውም እግዚአብሔር ወንድም ወንድሙን እንዲገዛ ሂዱና ዘሌዋዊ ያለያዩት ፈቃዱ አደለም ወንድም ወንድሙን እንዲገዛ ፈቃዱ አይደለም የሆነ ሰዓት ላይ ግን አምጻችሁ ንጉሥ ስለምትሉ ብሎ ነው የጻፈላቸው እንጂ ወንድም ወንድሙን እንዲገዛ እግዚአብሔር ፈቃድ አይደለም ዘፍጥረትም ላይ ብትሄዱ ግዙ ያላቸው ውስጥ አንዳችሁ አንዳችሁን ግዙ የለም አንዳችሁ ለአንዳችሁ ስገዱ የለም እግዚአብሔር ታዲያ በዮሴፍ ምን እየሰራ ነበር የሚፈልገው ቦታ ላይ እንዴት ነው ያደረሰው ካላችሁ አብርሃም ይስቅ ያዕቆብ አስራ አንዱ መጡና የአስራ አንዱ ታሪክ ከሆነ ጊዜ በኋላ ሊያበቃ ነው ለምን ከነአን ምድር ላይ ረሃብ ሊመጣ ነው ከነአን ምድር ላይ ረሃብ ከመጣ አስራ አንዱ ይሞታሉ ከአስራ አንድ ውስጥ ደግሞ ማን አለ ይሁዳ አለ ምዕራፍ 3 ላይ ይሄንን ይነግረንና ምዕራፍ 3ሳስምንት ላይ አንድ ታሪክ አውርቶ ምዕራፍ 3ሳዘጠ ላይ ዮሴፍ ጳጴ በጲጥፋራ ቤት ብሎ ነው የሚጀምረው ምዕራፍ 3ሳስምንት ላይ ምንድን የተከናወነው ነው ምዕራፍ 3ሳስምንት ላይ ይሁዳም ከትዕማር ፋሬስን ወለደ የሚለውን ታሪክ ነው የምታገኙት ምን እየሆነ ነው ታዲያ ይሁዳ ከትማሪ የወለደው ፋሬስ መሞት የለበትም ለምን በፋሬስ ዘር ቀጥሎ ቀጥሎ ዳዊት ይመጣል በዳዊት ዘር ቀጥሎ ቀጥሎ ማን ይመጣል መሲሁ ይመጣል ስለዚህ ከዘመናት በኋላ መሲሁ የሚመጣበት ዘር በረሃብ ማለቅ ስለሌለበት ዮሴፍ ህልም ህልሙ ያስጠለው አስጠልቶ ያሰድደው አሰድዶ ያንግሰው እዛ ጋር ሲነግስ የይሁዳን ዘር ፕሪዘርቭ አድረገዋለሁ ለምን መሲሁ ይመጣበታል ልካ እግዚአብሔር ዮሴፍ ብሎ እዚህ ጋር ታሪክ የጀመረው መጨረሻ ላይ የመሲሁን ዘር ለማትረፍ ነው እንጂ አንድ ዮሴፍን ከፍ አድርጎ አሳይቶ ወንድሞቹ ሲሰግዱለት አባትናቱ ሲሰግዱለት ግብፃውያን በፊቱ መጥቶ አንተማ ሲሉት ሊያስመልከው አይደለም ዛሬም በእናንተ እግዚአብሔር አንድ አጀንዳ ቢጀምር ይሄ ነው አንተን ከፍ አድርጎ እንደ እንደ ከፍ አድርጎ አሳይቶ ዋው ሊያስብልብህ አይደለም በመሲሁ የማዳን ስራ ውስጥ አንድ ድርሻ ስላለህ እግዚአብሔር ህልም ያሳይሃል መሲሁ ለምድር የሚደርስበት ወንጌል የሚደርስበት ሐሳቡን በምድር ላይ የሚያከናውንበት እግዚአብሔር በምድር ላይ ለዘላለም የሚነግስበት ያ ታሪክ እንዲፈጸም አንተ ጋ ይመጣና አንድ ህልም ያሳይሃል ያንን ህልም እስክትኖረው ድረስ በተለያየ መንገድ እየመራ ይወስድሃል ግን መጨረሻው ምንድን ነው አንተን ለመሲሁ አጀንዳ ብቁ ማድረግ ነው ህልም ለአንተ አደለም ህልምሽ ለአንቺ አደለም ያልኩች ለዛ ህልሙ ግን መሲሁ ጋር ካላደረሰ ምን ያደርጋል? ነው እግዚአብሔር በአንተ ያየው ነገር በአንተ የጀመረው ነገር መሲሁ ጋር ካላደረሰ የመሲሁን መንገድ ካልጠረገ ህልም ምን ያደርግልናል ልትጎረርብን ዮሴፍ እንዳደረገው ጠዋት ተነስተ አስራ አንድ ሽም ልትልብን ከሞን እግዚአብሔር ህልም ሰጪ ነው ህልሙን ደግሞ በራሱ መንገድ ይፈጽመዋል ሶስተኛ ሶስተኛው አክቹአሊ ከሁለተኛው ጋር የተያያዘ ነው ግን እንደ ትንቢቱ ልነግራችሁ ስለፈለኩ ነው እግዚአብሔር ያስጀመረውን ያስጨርሳል መንገዱን ብቻ አይደለም ያስጨርሳል ጅምሩ ላይ ያለ እግዚአብሔር መጨረሻም ላይ ያለ አረ በዚሁ ልንገራችሁ ራሳችሁ የጀመራችሁ ካላችሁ ታገሉ ምናልባት ትጨርሱት ተጨርሱት ይሆናል ምናልባት እግዚአብሔር የጀመረው ከሆነስ አላችሁ? እርግጠኛው እርግጠኛውን የነግራችኋለሁ እግዚአብሔር ከሆነ ያሳየክ እግዚአብሔር ከሆነ ያሳየሽ እርግጠኛው የነግራችሁ ትጨርሱታላችሁ ተጨርሱታላችሁ ራሳችሁ የጀመራችሁትን ታገሉ እጅ እስክትሰጡ ድረስ እግዚአብሔር እንዳልኳችሁ መንገድ እየዘጋ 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 የሚፈልገው ያስገባችኋል አልገባም ካላችሁ በእድሜያችሁ ኩሌታ ትሄዳላችሁ ችግር የለውም። ግን እግዚአብሔር ከሆነ ያስጀመረክ እግዚአብሔር ከሆነ ያስጀመረሽ እግዚአብሔር ያስጨርሳል እግዚአብሔር ያስጨርሰሻል አንዳንዴ አይመስልም እግዚአብሔር የሚያስጨርስ ተስፋ የሚያስቆርጡ ብዙ ነገሮች በመንገዳችን ያጋጥሙናል ዮሴፍ በ17 ዓመቱ አይቶ ከ13 ዓመት በኋላ ነው ንግስና የሚባለውን ነገር ያየው በ30 ዓመቱ 13 ዓመት ታግሼ ታግሼ ወይኔ የምትሉ ካላችሁ እግዚአብሔርማ የለም እነዚህ የወለፉት 13 ዓመታት ላይ የለም 2016 ላይ አልነበረም እግዚአብሔር እንዴ ብቻይን ስታገል ነበር ብቻይን ስጠበጥብ ነበር የምትሉ ካላችሁ 13 ዓመት እግዚአብሔር ልጅ ነው ዮሴፍ በሰላሳ ዓመቱ መንገሱ በጣም ልጅ ነው ምክንያቱም የሞተው በመቶ 10 ዓመት ነው እድሜ ማሰላችሁ አውቄ ነው አንዳንዶች አረጀው የምትሉ ስላላችሁ ገና ናችሁ በሰላሳ አነገሰውና የሚነኳሉ በስንት አመቱ ነው የሞተውን ያልኳችሁ መቶ 10 ዓመት እንግዲህ ከሰላሳ ጀምሮ እስከ መቶ ሰውየው ፖዚሽን ላይ ነው ያለው አስራ ስምንት ዓመቱ ላይ ግን አረ እግዚአብሔር ማ ያሳየኝ አይደለም ይሄ የተሳሳተ ነው ብሎ በፋውል ቢወጣ ኖሮስ መቶ አስር የሚባለው የለም የእድሜ ኩሌታ ላይ ሰውየው የለም አስራ ሶስቱ ዓመት ስናስበው በጣም ከባድ የሚመስል ዓመታት ናቸው ግን ደግሞ እግዚአብሔር ከዛ በኋላ ላለው እያዘጋጀው የነበረ ዓመታት ናቸው እሺ ዮሴፍ ተዉት አስራ ሶስት ዓመት እንችለዋለን ብዙዎቻችን ተቋቁመነዋል ምትሉ ካላችሁ በመቶ ዓመቱ ለሚሞት ሰው ሰባ አምስት አመት ወጣት ነው እኔ ደጋግማታል ችን ነገር እስክትገባችሁ ድረስ መቶ ዓመቱ ላይ ለሚወልድ ለአብርሃም ሰባ አምስት አመት ገና ወጣት ነው ሰባ አምስት አመት ላይ መጣና ትወልዳለ አለው አሳየው እስኪ አሳየው በ አሳየው በሱም የሚፈጽመውን የመሲሁን አመጣት አሳየው ከሩቅ አይቶ ተሳለመ ይል አለ ዝም ብሎ ልጅ እኳ አለም አብርሃም ኮ ይሳቅን አለ የሚያየው ከሩቅ አይቶ መሲሁ ጋን ያለው ከሩቅ አየው ሰባምስት ላይ መጣ በአንተ ሲለው በቃል ከዛ ሲሄድ የለም ሲሄድ የለም ሲሄድ የለም ቆይ እስኪ በእኔ መንገድ ብሎ ሞከረ እዛም ጋ የለም አልባርክም አለ በአንተ መንገድ ያመጣ አልባርክም በዚሁ ላስጠንቅቃችሁ እግዚአብሔር ካሳያችሁ በኋላ ተጠንቀቁ እግዚአብሔር የበረከትን ቃል ካወጣባችሁ በኋላ ተጠንቀቁ ምክንያቱም ስህተታችሁም የሚባረካላ እስማኤል ልኮ ተባርኳል ስተቱንም ባርኮታል ለምን አንዴ ቃል አውጥቶበታለሁ ስለዚህ እግዚአብሔር ቃል ካወጣ በኋላ ተጠንቀቅ ትሆናለ ካለ በኋላ ተጠንቀቅ እንደፈለክ መኖር አቁ ከዛ ሀአራተኛው ዓመት ላይ መጣና የዛሬ ዓመት አለሁ እግዚአብሔር ሀአራት ዓመት አስጠብቁት በቃ የዛሬ ዓመት ሲሉ አብርሃሚያን የለም እኔ ስችላለሁ አለ ሳራስ ትችላለች ሌላ ጥያቄ ውስጥ ገባ መሳቅ ምናምን ተጀመረ ረግዚብር ምናምን ተጀመረ እግዚአብሔር ግን የጀመረውን የሚጨርሰው አምላክ ነው ሰባ አምስት ላይ መጥቶ በአንተ የመሲው ዘር ይመጣል ብሎ የጀመረውን መቶ ዓመት ላይ ፈጸሙ ያደርገዋል እግዚአብሔር ምን አሳይቷቸዋል አስራ ሶስት ዓመት አለፈው ሀያ አምስት ዓመት አለፈው እሺ አርባ አለፈው አርባ እዚህ በቁጥር እንኳን ያለነው ጥቂት ነው አርባ አለፈው ይሆን ሙሴ አርባ ዓመቱ ላይ ቅናት ቅናት አለው እግዚአብሔር ህዝብማ እንዲ አይበደልም ዕብራዊ ማንዲ አይበደልም አለና እንደ ቅማል እንዲ እያደረገ አንዳንድ ገሎ ሊቀብር ግብፃዊ ሊያሸንፍ ሞከረ ከዛ እሱ ለእግዚአብሔር የቀናው ቅናት ስደት አመጣበትና ሄደ ከዛ እግዚአብሔር ሰማንያ ላይ ደግሞ መጣ ስንት ላይ ያልኩት ሰማኒያ ላይ መጣና ተመለስና ህዝቤን ከዛ ምድር አውጣና እኔ ወደማሳየው ምድር ውሰድልኝ አለው ከዛ ያንን ህዝብ አውጥቶ እስከሚያስገባ ድረስ እንደውም አላስገባም እስከሚያስገባ ስንት ዓመት ነው ምድረ በዳ ላይ የቆየው አርባ ዓመታት አርባ ዓመት እግዚአብሔር ያስታግሰን ይሆን ያስጠብቀን ይሆን ያለንን ሊያደርግ አርባ የሚያደርገው ሀ አምስት የሚያደርገው አስራ ሶስት የሚያደርገው አንድ ነገር ግን እርግጠኛ ነኝ እግዚአብሔር የተናገረውን ይፈጽማል እስኪያጠገባቸው ያለውን ሰው እግዚአብሔር የተናገረውን ይፈጽማል በሉት አንዳንድ ህልማችን ግልጾ ነው ላይታየን ይችላል ያየኸውን ያህል እና ግን እግዚአብሔርን አምነ መንገድ ጀምር እግዚአብሔርን አምነ እግዚአብሔር ስላሳየኝ አመሰግናለሁ በእኔ ይህንን ስለምታደርግ አመሰግናለሁ ብለ ባየኸው ልክ መንገድህን ጀምር የማይመስል ቢሆንም በየመሃሉ የሚመጣብህ ነገር ጉድጓዱ መሸጡ እስር ቤቱ እነዛ እነዛ ነገሮች ህልም እንደሌለ ቢያስመስሉብክም አንተ ግን ቀና ያልክ ያሳየኝ አንተነ ያስጀመርከኝ አንተነ የምታስጨርሰኝ አንተነ እያል ቀጥል ምክንያቱም ብዙዎቻችን የምንላቸው ቃላቶች አሉ ወይኔ እኔ ኮሄ ብቻ አይደለሁም እንዲሆኝም አልቀርም እንደ ኑሮ ተብትቦኝ እንጂ የእንጀራ ጉዳይ ይዞኝ እንጂ እግዚአብሔር ያሳየኝ ነገር ቀላል አይደለም ራይ ቪዥን ፖዘቲቭ ቲንኪንግ ምናምን የሚባሉ እነዚህ ቃላቶች በተለያየ ሲ አቢዩ ስለተደረጉ ያሉ እስከማይመስሉንም ሆነን አለ አንዳንዶቻችን ራይ ስንባል ይሄ ቃል ደግሞ ምናም አለን ደብዝዞብናል በቃ እንደ ማንም ኖሪ ያልፋሉ ጎረቤትናት እንደሱ ኖሪ ምን በቃ ካሳደግኩ አይበቃም ብላ የደመደምክ ሰው ካለክ አይበቃም ልጆች ለማሳደግ ብቻ እግዚአብሔር አላመጣህም ልጆችን ካሳደግኩ አይበቃም ለእነሱ ብቻ ሌላ ነገር እግዚአብሔር በኔ የለውም ኖ ኖ ኖ ኖ ኖ ኖ እግዚአብሔር ያሳየህ እንዳልኩ ለ አንዱና ለሁለቱ አይደለም ያልፋል በአንተ የሚሰራው ስራ ያልፋል በአንቺ የሚሰራው ስራ ያልፋል ኢየሱስ ያድናል አንዳንዴ ደግሞ የምትኖሩት ህይወት እግዚአብሔር ያሳየላችሁን ከፍታ ብለር አድርጎ ሸፍኖባችሁ የሌለ እንዲመስልባቸሁ አድርጎ ካላችሁ አንድ ዞር በሉና እግዚአብሔር ምንድን ያሳየኝ በሉ እስኪ ምንድን ያሳየኝ እግዚአብሔር ሆይ በእኔ ልታደርግ የፈለግከው ነገር ምንድን ነው ያኔ ያሳየኝ ነገር ጠፍቶብኛ እስኪ ድጋሚ ያሳየኝ ሁለት የመታየቱ እርግጠኝነቱን አ ድጋሚ ያሳየኝ እግዚአብሔር ያደርጋል አዋራፍፍ ብሎ አንስቶ ድጋሚ ያስጀምራል በሸክላ ሰሪ ውጅን ያቸው ያላችሁት ግድ የላችሁ ተበላሽ ይቻለሁ ከሁን በኋላ እግዚአብሔር በእኔ አይጠቀምም ጉዳዩ አበቃ ምትሉ ካላችሁ ሸክላው በሸክላ ሰሪ እጅ እንዳለ እናንተም በእግዚአብሔር እጅን ያላችሁት እንደሚወደው አድርጎ ድጋሚ አበጃጅቶ የክብር ዕቃ አድርጎ ያስቀምጣችኋል ተስፋ አትቁረጡ ኢየሱስ ያድናል ስለዚህ መልእክት ይሄ ነው እግዚአብሔር ህልም ሰጪ ነው የሰጣችሁን ህልም ደግሞ በራሱ መንገድ ይፈጽመዋል እርግጠኛ የምነግራችሁ እግዚአብሔር የጀመረውን ይፈጽማል ጥያቄው ምንድን ነው ምን አሳይተዋል ምን አይተሻል ምን አይተሃል ጌታ በዘመንህ ምን እሰራለሁ ብለዋል በአንተና በዘመን እግዚአብሔር ያቀደው ፈቃድ አለ የፋንታሲ አደለም ማውራችሁ የሆነ የማይጨበጥ ህልም አለ ምናምን የምትሉትን አይነት ላሳያችሁ አደለም ምኞታችሁንም አደለም ለአንዳንዶች እንደሚመስላችሁ ትንቢትም ብቻ አይደለም ማውራው ፖዘቲቭ ቲንኪንግም አይደለም መጽሐፍ ቅዱስ ላይ ካየሁት ከእግዚአብሔር ባህሪ ተነስቼ ነው ምነግራችሁ እግዚአብሔር ሲያደርግ በዘመናት ሲሰራ የነበረውን አሰራር አይቼ ነው ምነግራችሁ እርግጠኛ ሆኜ ምነግራችሁ ቅዱስ ላይ ስማቸው ተጠቅሶ የተጻፉልን ጥቂት ሰዎች ናቸው ግን በየዘመናቱ እግዚአብሔር የተጠቀመባቸው ሰዎች አሉ ስማቸውን ባናቃቸው እንዳልኳቸሁ ይሁዳ እያለ ዮሴፍን ያነገሰው በምክንያት ነው እንትን አይቅደም በእንትን ያየው ይሻላል እንትን አኮ ቢሰራው የምትሉ ካላችሁ እግዚአብሔር ያንን ነገር ለአንተ ለአንቺ ማሳየቱ በምክንያት ነው ኢየሱስ ያድናል ስለዚህ በጥያቄ ጨርስላችኋለሁ ምን አይታል? ምን ተናግረዋል እግዚአብሔር ምን ያህሎቻችሁ ጋር እንደደረሰ አላቅም የአዲስ ዓመት ምኞት የገለጽኩትኝ በዚህ ዓመት እግዚአብሔር ያየላችሁን ከፍታ የምትኖሩበት ዓመት ያደርግላችሁ የሚል ምኞት ነው የላኩትኝ ያየላችሁን ከፍታ ያሳያችሁን ከፍታ የምትኖሩበት አመት እንዲሆንላችሁ ያንን ህይወት የምትቀላቀሉበት ምናልባት በተለያየ መንገድ ብለር ሆኖባችሁ ተስፋ ቆርጣችሁበት ካላችሁበት መንገድ ወታችሁ እግዚአብሔር ያየላችሁ እዛ ከፍታ ውስጥ የምትገቡበት ትራካችሁን የምታስተካክሉበት እግዚአብሔርማ በእኔ አለ በእኔ ይሰራል ብላችሁ በኮንፊደንስ የምትነሱበት አመት እንዲሆንላችሁ ነገር ሁሉ በእግዚአብሔር እንደተሰራ እንድታቁ በጸሎት መንፈስ እያለን አንድ ቃል አነብላችኋለሁ መዝሙር መቶ አምስት እንዲህ ይላል በቁጥር አነስተኞች ሆነው ሳሉ እጅግ ጥቂትና ባይተዋር ሳሉ ከህዝብ ወደ ህዝብ ሲንከራተቱ ከአንዱ መንግስት ወደ ሌላው መንግስት ሲቅበዘበዙ ማንም ግፍ እንዲፈጽምባቸው አልፈቀደም ስለ እነርሱ ነገስታትን እንዲህ ሲል ገሰጸ የቀባዋቸውን አትንኩ በነቢያቴም ላይ ክፉ በምድሪቱ ላይ ራብን ጠራ የምግብን አቅርቦት ሁሉ አቋረጠ በባርነት የተሸጠውን ሰው ዮሴፍን ከእነርሱ አስቀድሞ ላከ ግሮቹ በግርብረት ተላላጡ በአንገቱም የብረት ማነቆ ገባ የተናገረው ቃል እስኪፈጸምለት የእግዚአብሔር ቃል ፈተ ነው ንጉሱን እኮ አስፈተው የህዝቦችም ገዢ ነፃ ወጣው የቤቱ ጌታ የንብረቱም ሁሉ አስተዳዳሪ አደረገው ይኸውም ሹማምንቱን በራሱ መንገድ ይመራ ዘንድ ታላላቆቹንም ጥበብ ያስተምር ዘንድ እስራኤል ወደ ግብፅ ገባ ያቆበቀ በካም ምድር መጻተኛ ሆነ እግዚአብሔር ህዝቡን እጅግ አበዛ ከጠላቶቻቸውም ይልቅ አበረታቸው የእግዚአብሔር አሰራሩ አካሄዱ ግራ ሊገባችሁ ላይመስላችሁ ይችላል ግን አንድ ነገር አቃለሁ ለእኛ አይግባን እንጂ እግዚአብሔር ሁሉን ነገር የሚያደርገው አውቀ ነው። አስቦበት ነው የሚያደርገው አይሳሳትም ሲያሳይህል ተሳሳተም በመንገዱ ሲመረሃል ተሳሳተም ተስፋ ግራ ግራይገባህ የደከም ወንድሜ የደከም ሽህቴ በቃኝ አርፌ በቃይህን የለመድኩትል ኑሮ ልቀጠል ምትል የምትይካለሽ እግዚአበር አልተሳሳትም ያስጀመረህ እግዚአብሔር ያስጨርሰሃል ዛሬ ልብ በእምነት ይሞላ ተመልሰህ እግዚአብርን መነው ተመልሰሽ እግዚአብርን መኝው በልጅነትሽ ደስ ብሎሽ ያመንሹውን ጌታ አሳየኝ እኮ ጌታ የብለሽ ልብሽ የሞቀበት ጌታ የእኔ ጌታ እኮ የተናገርከኝ ተናገርከኝ ያልክለትን ጌታ ዛሬ እመነው ዛሬ ዛሬም መልካሙን ስራ በአንተ የጀመረው እስከ ክርስቶስ ቀን ድረስ ይፈጽመዋል